እዚ ግን እሱ ክልክል ነው እዚ ዘማሪና አዳማጭ አይደለም ያለው እዚ ዘማሪ ብቻ ነው ያለው እዚ አራሜን ባሎ እዚ አዳማጭና ተናጋሪ የለም እዚ የግል ጌታ ያላቸው በግል ጌታቸው የሚያቁ በግል እግዚአብሔርን የሚያመልኩ በግል የተረዱት በግል ያዳናቸው በግል የሚያቁት በግል የሚያመልኩት ጓዳቸው የሚያመልኩት በብረት የሚያመልኩት መንገድ ላይ የሚያመልኩት ስራ ላይ የሚያመልኩት ሰዎች ስብስብ ነው እስቲ አሜን በሉ እየተዘመረ ያለ የስረኞቹ ሰንሰለት ተበጣጠሰ ሰንሰለት ይበጣስ ሰንሰለት አይበጣስ ጉዳያቸው አይደለም የነሱ ጉዳይ እግዚአብሔር ማመልክ ነው ቸርች እንዲህ ነው መሆን ያለበት ችግር ላይ ተኩረን አይደለም እንዘምረው ራሱ ላይ ተኩረን ነው እንዘምረው አራማኛ አሜን ይበል ራሱን ያሰብን የሱ ሁሉና የገረበን የሱ ክብር የገረበን የሱ ታላቅነት የገረበን የሱ ገናናነት የገረበን ውበቱን ያያየን ቅድስናውን ያያየን ግርማውን ያያየን ስራውን ያያየን ድንቁን ያያየን ታምራቱን ያያየን ስናመልከው ሌላው ባይ ዲፎልት ይሆናል የስረኞቹ ሰንሰለት ተበጠሰ የስር ቤቱም መሰረት ተናወጠልና በጣምም ወደው እነሱ ስለመናወጡም አልተጨነቁም የስር ቤቱ በር ተከፈተ እኔም ይገርማይ ተዘክቶም ዘምሯል ተከፍቶም ቀጥሏል ስለተከፈተ መዝሙር አቁመው ሮጡ አልወጡም እስቲል መዝሙር ጨርሷል ሁለተኛ ማን በተዘጋ በር መዝሙር አያቆምም በተከፈተም በር መዝሙር አያቆምም በሸለቆም አያቆምም በተራራም አያቆምም በማጣትም አያቆምም በማግኘትም አያቆምም እንደውም ልባርካችሁ በጣም ሲባርካችሁ በጣም ታመልካላችሁ የእግዚአብሔር እጅ በበዛ መጠን በቤታችሁ ቸርነቱ በበዛ መጠን ፍቅራችሁ ይጨምራል አምልኳችሁ ይጨምራል በማግኘትም ማይቀዘቅስ ትውልድ በመባረክም ማይቀዘቅስ ትውልድ በበዛለት ነገር ማይቀዘቅስ ትውልድ ጥራሽ እየጨመረ ይሄድ እየባሰበትም ይሄድ እየዛሬ ቃል ልንገራችሁ ያ ሰው አንተ ትሆናለህ አሜን ያቺ ሴት አንቺ ትሆኛለሽ አሜን እግዚአብሔር ይባርክሻል እየጨመርሽ ትሄጃለሽ አሜን ክብርሽም ይጨምራል ቸርነቱም ይጨምራል አምልኮሽም ይጨምራል መሰጠትሽም ይጨምራል መውደድሽም ይጨምራል ማገልገልሽም ይጨምራል ጌታ መውደድሽም ይጨምራል ይሄን ቃል የኔ ብሎ የወሰደው ሰው ይሁንለት እናነባለን አንደኛው አንድ ጥቅስ ነው እናነባው ማርቆስ ወንጌል ምዕራፍ 5 ቁጥር 32ን ሁላችሁም ታውጡና እሱን እናነባለን ማርቆስ ወንጌል ምዕራፍ 5 ቁጥር 32ን በጌታ በኢየሱስ ክርስቶስ ስም አነባዋለሁ እንዲላል ይህንም ያደረገችውን ለማየት ዞር ብሎ ይመለከት ነበር ሴቲቱ ግን የተደረጋላትን ስላወቀች እየፈራች እየተንቀጠቀጠች መጣ በፊቱ ተደፋች እስቲ አንደኛውን በአናነት ምናገረበት ሐሳብ ነውና ጮክ ብለን ይሄን ቃል አንድ ጊዜ በነለው ደስ ይለኛል የተደረጋላትን ስላወቀች ባል እስቲ አንድ ጊዜን ጨምር የተደረጋላትን ማርቆስ ወንጌል ምዕራፍ 14 ላይ ደግሞ እንሄድና ከቁጥር 3 ጀምሮ ያለውን ክፍል እናነባለን ማርቆስ ወንጌል ምዕራፍ 14 ከቁጥር 3 ጀምሮ እንዲሚል የእግዚአብሔር ቃል እናገኛለን እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች ብልቃጡንም ሰብራ በራሱ ላይ አፈሰሰችው አንዳንዶችም ይህ የሽቶ ጥፋት ለምንድን ነው ይሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለዶች ሊሰጥ ይቻል ነበር ብለው በራሳቸው ይቆጡ ነበር እርሷንም ነቀፏት እርሱ ግን እንዲህ አለ ተዋት ስለምን ታደክሟታላችሁ መልካም ሥራ ሰርታልኛለች ዶች ሁሉ ጊዜ ከናንተ ጋር ይኖራሉ በማንኛቸውም በወደዳቸው ጊዜ መልካም ልታረጉላቸው ትችላላችሁ እኔ ግን ሁሉ ጊዜ ከናንተ ጋር አልኖርም የተቻላትንም አደረገች አንድ ጊዜ እስቲ ጭን ቃል በሉት የተቻላት እስቲ በሉት የተቻላትንም አደረገች አስቀድማ ለመቃብሬ ስጋዬን ቀባች እውነት ላቸዋለሁ የወንጌል በአለም ሁሉ በሚሰበክበት በማንኛውም ስፍራ እርሷ ያደረገችው ለእርሷ መታሰቢያ ሊሆን ይነገራል ተቀመጡ ጌታ ይባርካችሁ ትናንትና ማታ
ዮሐንስ ወንጌል ምዕራፍ 2 ላይ ተመስርተን ተነጋግረን ነበር በአንድነት የተነጋገርነው ጌታችን ኢየሱስ ክርስቶስ ያንን ውሃ ወደ ወይን ጠጅ ተቀይሮ ከቀየረው በኋላ ለአሳዳሪው ሰጡት ብሎ አሳዳሪው በቀመሰ ጊዜ ያ መልካም የሆነ ጠጅ ከወዴት እንደመጣ ያቀም ነበር ይላልና በዚህ ቃል ላይና ሐሳብ ላይ ተመስርተን የቀመስናቸው መልካም ነገሮች የሆኑልን መልካም ነገሮች አምጪያላቸው ሰጪያላቸው አድራጊያላቸው በሚል ተነጋግረናል። ክብር ለኢየሱስ ይሁን። እኛ እዚህ ቤት ያለን ሰዎች በህይወታችን የሆነልን ነገር እንዴት እንደሆነልን በምን ምክንያት እንደሆነልን ማን እንዳደረገልን ምናክ ሰዎች ነን። ክብር ለኢየሱስ ይሁን። አሜን። ያንን እናቃለን ጠንቅቀን። ስለዚህ የምስጋናችን መሰረት የምስጋናችን መነሻ ሐሳብ የቀመስናቸው የሆኑልን የተደረጉልን መልካምና በጎ ነገሮች ያገኘናቸው ከበስተጀርባቸው አድራጊ ያላቸው ብለን ስለምናምን ከበስተጀርባቸው ሰሪ ያላቸው ሰጪ ያላቸው ያን ታምር ያከናወነ አለ ብለን ስለምናምን በዚህ ዕለት ላይ ተመስርተን ጌታን ያመሰገነን ነው። ዛሬም ተመሳሳይ ነገር እና ያለን አሁን ያነበብነው ሁለት የመጽሐፍ ቅዱስ ክፍል አለ። የመጀመሪያው ለ12 ዓመት ደም ሲፈሳት የነበረች ሴትና ወደ ኢየሱስ ክርስቶስ መጣ የልብሱን ጨርቅ ነክታ የተፈወሰችው ሴትዮ ታሪክ ነው። እቺ ሴት በጣም ብዙ ኪሳራ በህይወቷ የነበረባት ነች። የዚህ በሽታ ወይም የደም መፍሰስ ችግር ለሌሎች ተጨማሪ ችግሮች የዳረጓት በዚህ ምክንያት ገንዘቧን የከሰረች በዚህ ምክንያት ጉልበቷን የከሰረች በዚህ ምክንያት ብዙ ነገር ያጣች ሴት ነች እና እቺ ሴት ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ተፈወሰች። በርግጥ የተፈወሰችው ከአንድ ነገር ቢሆንም ያ ያመጣባት ተጨማሪ ችግር ስለነበረ ከብዙ ነገር ነው የተፈወሰችውና ኢየሱስ ክርስቶስ የሆነ ሰው ነክቶኛል ብሎ በጠየቀ ጊዜ ያነበብነው ቁጥር ምን ይላል? ሴትየዋም የተደረገላትን ባወቀች ጊዜ ወደ ኢየሱስ ክርስቶስ መጣ እየተንቀጠቀጠች በፊቱ ሰገደች ይላል። ክብር ለእግዚአብሔር ይሁን። የሆነላትን ነገር ባወቀች ጊዜ የተደረገላት ነገር በገባት ጊዜ የተደረገላትም ነገር ያደረገላትንም ጌታ ስላየች በፊቱ መጣ ሰግዳ ክብርን ሰጠች። ይሄ በጣም ወሳኝ ነገር ነው። እንግዲህ የምስጋናችን መነሻው ለጌታ ምናደርገው ነገር መነሻው የጌታ የራሱ ውለታ ነው። አሜን። ውለታው ነው መነሻችን። ጌታ ለኛ ያደረጋቸው የሰራቸው ከአይምሮ በላይ የሆኑ ነገሮች ነው። እነዚህ በጣም ብዙ ናቸው። አሁን ባነሳቸው ሰዓት አይበቃንም። ግን ሁላችንም እዚህ ቤት ያለን ሰዎች ይብዛም ይነስም ጌታ ያደረገልን ነገር አለ። እግዚአብሔር ምንም ያላደረገለት ሰው እዚህ ቤት ውስጥ የለም። አሜን። ምን ያህል ነው የተደረገልን የሚለው ነው እንጂ ጥያቄው፣ ወይም ለተደረገልን ነገር ምን ያህል ሪኮግናይዝ ሰጥተናል፣ ምን ያህል እውቅና ሰጥተናል፣ እያንዳንዱ ሰው የተደረገለትን ነገር ምን ያህል አክብሮ ቦታ ሰጥቶ ይሰማል ወይም ያንን ሪኮግናይዝ ያደርጋል የሚለው ካልሆነ በስተቀር ለሁላችንም ጌታ ያደረገውና የሰራው ነገር አለ። ኢየሱስ ጌታ ነው። ስለዚህ ለማመስገን አሁንኛ በጣም ብዙ ነገር ልንባል አይገባም። ኦሬዲ ምናመሰግንባቸው በጣም ብዙ ምክንያቶች አሉ። ክርስቲያን የምስጋና ምክንያት የሚያጥረው ማህበረሰብ አይደለም። በጣም ብዙ የምስጋና እንደውም የምንረሳቸው የምስጋና ምክንያቶች ሊኖሩ ይችላሉ እንጂ የምስጋና ምክንያት ሊያጥረን አይችልም። ክብር ለኢየሱስ ይሁን። ዘርዝረን ላንቆጥራቸውና በርግጥ በእያንዳንዱ ጉዳይ ላይ ተመስርተን ላናመሰግን እንችላለን። ወደ ማርቆስ 14 ስንመለስ በጣም የሚገርም ክፍል ነው። ይህን ክፍል ጥቂት ላሳያችሁ ፈልጋለሁ። መልእክቴ እሱ ላይ ስላለ ጌታችን ኢየሱስ ክርስቶስ ቢታንያ የሚባል ከተማ ትንሽ ቦታ ላይ መንደር ላይ አንድ ግብዣ ስለነበር እዛ ቦታ ላይ መጣ ይለናል። አራቱም ጸሐፊዎች አራቱም ወንጌላውያን ይህን ነገር ይነግሩናል እና ኢየሱስ ክርስቶስ ወደ ቢታንያ ስምዖን ተብሎ ወደሚጠራ ሰው ቤት መጣ። እዛ ቦታ እዛ ቤት ውስጥ ግብዣ ስለነበረ ነው። ማርቆስ ይሄንን ስምዖንን ሲጠራው ወይም ማርቆስ ሲጽፍልን ምን ብሎ ይጽፍልናል? በለምጻሙ ስምዖን ቤት ነው የሚለው። ኢየሱስ ጌታ ነው። ስለዚህ በማርቆስ ወንጌል ላይ የምናገኘው ሰውየው ለምጽ የሚባል በሽታ ያለበት ነው። እንደውም ስፔሲፊክሊ ማርቆስ ሰውየውን ሲያስቀምጠው እንደ የሰውየው መገለጫ አድርጎ የተጠቀመው ለምጻምነቱ ነው። ፈሪሳይ ነው ሰውየው ግን ለምጻም ነው።
ይሄ ችግር መለያ ሆኗል ማለት ነው። ይሄ ችግር መታወቂያ ሆኗል ማለት ነው። እና ለምጻሙ ስምዖን ቤት ነበር ይላል። እንግዲህ እቺ ሴት ዋጋው እጅግ የከበረ ሽቶ ይዛ መጣ በኢየሱስ እግር ላይ ያፈሰሰችው በኢየሱስ ራስ ላይ ያፈሰሰችው ሴትዮ በለምጻሙ ስምዖን ቤት ኢየሱስ ግብዣ ላይ በነበረበት ጊዜ ነው። እዚህ ጋር በጣም ቤዚክ ነገር ማስያዝ ስለመፈልግ ነው ትደርሱበታላችሁ። እንግዲህ ይሄ ሰውዬ ለምጻም ከሆነ ማለት በዚህ ጊዜ ራቱን ባዘጋጀ ጊዜ ግብዣውን ባዘጋጀ ጊዜ ለምጻም ከነበረ በሕጉ መሰረት ለምጻም ሰው ሰዎችን መሰብሰብ አይችልም፣ ከሰዎች ጋር መቀላቀል አይችልም፣ ከሰዎች ጋር መሆን አይችልም። ክብር ለኢየሱስ ይሁን። ተደመጥኩኝ። ሕጉ እንዲህ አይነት በሽታ ያለበት ሰው ከሰው እንዲለይ የሙሴ ሕግ ያዛል። ልክ ነኝ? የሙሴ ሕግ ያዛል። ብዙ ጊዜ ባይብልም ስለ ለምጻሞች ሲናገር ቀድሞ ወንድማችን የዘመረው ወንድም ጠቅሶታል። 10 ለምጻሞች አረም ይለው ሁለተኛ ነገስት 4 ላይ ብትሄዱ ደግሞ 4 ለምጻሞች ይላል። ለምን? ከማህበረሰቡ ስለሚገለሉ እነሱ በጋራ የሆነ የተገለሉበት ቦታ ላይ ሆነ ደግሞ ይኖራሉ። 4 ሆነው 10 ሆነው የሆነ ጊዜ ቁጥራቸውን የሚያክል ሆነው ይኖራሉ። ስለዚህ ይሄ ስምዖን ቤቱ ግብዣ ካዘጋጀ በደብ አዳምጡኝ። ለምጽ የተባለው በሽታው አልነበረም ማለት ነው። ተደመጥኩ። ብዙ የመጽሐፍ ቅዱስ ማብራሪያዎች እንደሚነግሩን ይሄ ሰው ጌታችን ኢየሱስ ክርስቶስ ፈውሶታል። አንዱ በኢየሱስ አገልግሎት ከተፈወሱ ሰዎች መካከል ይሄ ፈሪሳዊ አንዱ ነው። ምክንያቱም በፍጹም እንዲህ አይነት ትልቅ ግብዣ ሰው የሚሰበሰብበት ግብዣ መጋበዝ አይችልም። ለምጽ በሽታ ካለበት አይችልም። ሕጉ ይከለ ያውም ፈሪሳዊ ነው። ሕግን የሚያከብር ሰው ነው ሰውየው። አብረውትም ያሉ ፈሪሳዊ ናቸውና ይሄ ሰው ምናልባት ይሄንን ራት በምን ምክንያት እንዳዘጋጀ ባይታወቅም ኢየሱስ ክርስቶስ በዚህ ራት ላይ የተገኘበት ምክንያት የሚሆነው ይሄ ሰው በኢየሱስ ክርስቶስ አገልግሎት የተፈወሰ ሰው ነበር ማለት ነው። ክብር ለኢየሱስ ነው። ይሄንን ቃል በቃል አናገኘው፣ ነገር ግን ከሕጉ ተነስተን በምናይ ጊዜ በኢየሱስ አገልግሎት የተፈወሰ ሰው ነው ማለት ነው። ነገር ግን በዚህ ራት ላይ ኢየሱስ ተጠርቷል፣ ተጋብዟል። መቼም ኢየሱስን እዚህ ቤት ያለን ሰዎች እናውቀዋለን። ኢየሱስ ማለት በስጋ የተገለጠ አምላክ ማለት ነው። አሜን። ፍጹም ሰው ፍጹም አምላክ ማለት ነው። ስንት ሰው በዛ ጊዜ ኢየሱስ በስጋ የተገለጠ አምላክ መሆኑ ገብቶታል ሌላ ጥያቄ ሆኖ፣ እሱ ግን በስጋ የተገለጠ አምላክ ነው። እሱ ሰማይና ምድርን የሰራ አምላክ ነው። እዚህ አንድ ሰው የቤት ውስጥ ገብቶ እዚህ ግብዣና ራት ላይ በጣም ትሁት ሆኖ ተቀምጧል። ክፍሉም በማይበት ጊዜ እንደ ማንኛውም ሰው ነው እዛ ቤት የተቀመጠው። በተለየም ወንበር ላይ የተቀመጠ አይመስለኝም። የተለየም ቦታ የተሰጠው አይመስለኝም። ግብዣው ላይ እንደተጠሩ ሰዎች እንደ ማንኛውም ሰው ጌታችን ኢየሱስ ክርስቶስ መሃል ተገኝቶ ተቀምጧል። እንግዲህ የዚህን ታሪክ አሁን የምንነጋገርበትን ታሪክ የቀየረ ክስተት የተፈጠረው እቺ ማርያም ተብላ በዮሐንስ ወንጌል ላይ ስሟ የተጠቀሰ ዮሐንስ በምዕራፍ 12 ላይ ስሟን ይነግረናል። ማርያም ተብላ የተጠራች ሴት ዋጋው እጅግ የከበረ ሽቶ ይዛ ወደዚህ ድግስ መጣ በኢየሱስ ክርስቶስ እግር ላይ ሽቷን እያፈሰሰች እያለቀሰች በእንቧ እያራሰችው ለሱ ይሄንን ነገር ማድረጓ ይሄንን ግብዣ ቀየረው። ምን ማለት ነው ፓስተር ሚኪ ካላችሁኝ፣ ምን ማለት ነው የመሰላችሁ፣ እዛ ቤት ውስጥ ተጋብዞ እንደ ማንኛውም ሰው የተቀመጠውን ኢየሱስ እሷ ለየት አደረገችው። ክብር ለኢየሱስ ነው። እሷ ማን መሆኑን በሚያሳይ መልኩ መጣች። ኢየሱስ ጌታ ነው። እሷ ጌትነቱን በሚያሳይ አምላክነቱን በሚያሳይ አዳኝነቱን በሚያሳይ መልኩ ሽቷን ሰብራ እግሩ ላይ አፍሳ እሱን በዛ ቤት ውስጥ ማምለክ ጀመረች። እሱን በዛ ቤት ውስጥ ማመስገን ጀመረች። ያላትን ፍቅርና መውደድ መግለጽ ጀመረች። ኢየሱስ ጌታ ነው። ለየት አደረገችው። ኢየሱስን ለየት አደረገችው። ወጣ አደረገችው ማለት ኖርማል ሆኖ የተቀመጠውን ኢየሱስ
ዝምብለው ያስቀመጡትን ኢየሱስ እንደማንኛውም ሰው ወንበር ሰጥቶ የደረደሩትን ኢየሱስ እሱ እንደማንኛውም ሰው አይደለም ማለች ገብታ ክብር ለኢየሱስ ይሁን እሱ እዚህ ቤት ካለ ሁሉ የተለየ ነው እሱ እዚህ ከተጠራ ሁሉ የተለየ ነው እሱ የእግዚአብሔር ልጅ ነው እሱ ዘላለማዊ አምላክ ነው እሱ ቃል የነበረ በመጀመሪያ ሰማይና ምድርን የፈጠረ ጌታ ነው አለች ኢየሱስ ያድናል ለየት አደረገችው ማለት የሱን ክብር የሱን ማንነት በሚገልጥ መልኩ መጣች እኔ ምኞቴና ጸሎቴ ይሄ ነው ኢየሱስ ኖርማል ሆኖ ያለባቸው ቦታዎች ሊኖር ይችላሉ እዚህ ቤት ግን ኢየሱስ ኖርማል አይሆን አሜን እዚህ ቤት የኢየሱስን ጌትነት የሚገልጡ ሰዎች ይኖራሉ አሜን ጌትነቱን በድርጊታቸው የሚያሳዩ አምላክነቱን በድርጊታቸው የሚያሳዩ ለአምላክነቱ ክብር የሚሰጡ ለአምላክነቱ ዝቅ የሚሉ እኔ ላንስ እሱን ይልቅ ይገባል የሚሉ እሱን የሚያልቁ ሰዎች የሚገኙበት ቤት ይሆናል እቺ ሴት ለየችው ኢየሱስን ምናልባት እነዚህ ሰዎች ፈሪሳውያን ናቸው አብዛኛዎቹ ሰውየው ፈሪሳይ ስለሆነ ሞር ፈሪሳውያኖች ግብዞች ናቸው ያላቸውን ነገር የሚያሳዩ ናቸው ሀብታቸውን የሚያሳዩ ናቸው ክብራቸውን የሚያሳዩ ናቸው ዝናቸውን የሚያሳዩ ናቸው በተቆለሉ ሰዎች መካከል ተራ ተደርጎ ተቀምጦ የነበረውን ኢየሱስ አይ ይሄ ተራ ሰው አይደለም ይሄ የተለየ ነው ይሄ ታላቅ ነው የምትል ሴት መጣች ክብር ለኢየሱስ ይሁን አሜን በጣም ይገርማል ለየችው ሴትዮዋ አወጣችው ሴትዮዋ አደመቀችው ሴትዮዋ ከፍ አረገችው ሴትዮዋ ክብር ለኢየሱስ ይሁን በጣም እኮ ነው የሚገርመው እኔ እንደዚህ አይነት ሰዎች እግዚአብሔር እንዲያበዛ ጸልያለሁ የሱን ጌትነት አውቀው የሱን አምላክነት አውቀው የሚገባውን ነገር የሚሰጡ ለሱም የሆነውን ነገር የሚሰጡ ሰዎች እና ወጣ አደረጋቸው አሁን በደም ስሙኝ እቺ ሴት ወደዚህ ግብዣ አልተጠራችም ይሄ ቤት ውስጥ የነበረው ግብዣ አይመለከታትም ማንም ወደዚህ ቤት የጠራት የለም እንዲህ አይነት ቦታ ልትገኝ የሚገባት ሴት አይደለችም እሷ የመጣችው እዛ ቦታ ጌታችን ኢየሱስ ክርስቶስ እዛ ቤት ስለነበረ ነው ምክንያቷ አንድና አንድ ነው ምክንያቷ ድግሱ አይደለም ምክንያቷ ሰውየው ቤት ያለውን ዕቃ ማየት አይደለም ምክንያቷ የፈሪሳውን ሀብት መመልከት አይደለም ምክንያቷ ጌታዋ እዛ ቤት አለ ኧረ ኢየሱስ ያድናል ኧረ ኢየሱስ ያድናል ሌላ መታቀው ሰው ስላል አይደለም የመጣችሁ እዛ ጋር ያለው ምግም ማርኳት አይደለም የመጣችሁ ለሚበላው ነገር አይደለም የመጣችሁ ለቢፌ አይደለም የመጣችሁ የመጣችሁ ጌታዋ ስላለ ጌታዋን ለማክበር ነው የመጣችሁ እንዲህ አይነት ምክንያት ይዘው የሚመጡ ሰዎች አዳራሽ ለማየት አይደለም የሚመጣው የሆነ ነገር ለማየት አይደለም የጌቶች ጌታ በዚህ ቤት አለ የነገስታት ንጉስ በዚህ ቤት አለ ታላቅ አምላክ በዚህ ቤት አለ ለባርካችሁ አንድ ጉዳይ ብቻ ነው እዚህ የመጣችሁ አንድ ጉዳይ ጌታዋ እዛ ቤት አለ አምልኮ መስጠው እዛ ቤት አለ ክብር የሚገባው እዛ ቤት አለ መገነን ያለበት እዛ ቤት አለ ታላቅ አምላክ እዛ ቤት አለ አለ እዛ ቤት ይሄ ነው ምክንያቷ አምልኮ የሚጀምረው ጌታ የት እንዳለ ከማወቅ ነው እልውናው የት እንዳለ ከማወቅ ነው እልውናውን ከመፈለግ ነው ፕሬዘንሱን ከመፈለግ ነው መገኘቱን ከመፈለግ ነው ሴትዮዋ የኢየሱስን ፕሬዘንስ ስለፈለገች የጌታን መገኘት ስለፈለገች እዛ ቤት ገባች የሚገርማችሁ እዛ ቤት ከገባች በኋላ አሁን በደንብ ስሙኝ ከገባች በኋላ ይዛ የመጣችው አለ ተዘጋጅታ ነው የመጣችው እቺ ሴት ከቤቷ ስትመጣ ተዘጋጅታለች ምን ማረግ እንዳለባት የወሰነችው እዛ ቤት ስገባ አይደለም ኦሬዲ አስባ ነው የመጣችው ለጌታ የሚመጥነው ነገር ይዛ ነው የመጣችው አምልኮ እንዲህ ነው ምስጋና እንዲህ ነው ምስጋና ልክ ኢየሱስ ቤተ መቅደስ እርግብና በሬ የሚሸጡትን ገርፎ እንዳስወጣ
እና የሰዎች በዛ ጊዜ መስዋዕቱን እዛው ቤተ መቅደስ ገስተው እዛው ጋር ነው የሚሰውት። ስለዚህ እንዳይደክሙ ነው ከቤት ይዘው የማይመጡት መስዋዕቱን እንዳይደክሙ። ነጋዴዎችም ከመደክሙ እዚህ ግዙና እዚህ ጋር ሄዱ ብለው አዘጋጅተውላቸዋል። አንዳንድ ሰው አምልኮን እዚህ ገብቶም ይፈልክሰው አለ። አምልኮ እዚህ ተገብቶ አይፈልግም። ምስጋና እዚህ ተገብቶ አይፈልግም። ተዘጋጅቶ ነው የሚመጣው። ሬዲ ተወሎ ነው የሚመጣው። ከቤት ነው ይዘው የሚመጣው። ምን አይነት አምልኮ ነው መሰጠው? እንዴት ነው መሰግድለት? ምንድነው መናገረው? ጌታዬን እንዴት ነው ከፍ ማረገው? እኔ ቀድም የተነገረውን ያውታሩ መልእክት አምናለሁ። በዚህ ቦታ ላይ የተለየ ሽታ ያለው የእግዚአብሔር ፕሬዘንስ ያንን ሁሉና በደንብ የሚያክቱልድ ደሞ ይሰበሰባል። ክብር መስጠት የሚችል አምልኮ መስጠት የሚችል የፈዘዝ አይደለም የሚያመሰግን ኢነርጂ ያለው ለጌታው የሚገዛ እስቲ አሜን ባሎ ኢየሱስ ያድናል። ይዛ መጣች። አሁን ስሙኝ ወደ መልእክቴ እየቀረብኩ ነው። ይዛ መጣች ዋጋው እጅግ የከበረ ሽቶ 300 ዲናር የሚያወጣ ሽቶ። የዛለት የመጣችው ልትቀበል አይደለም ልትሰጥ ነው። ወገኖች ሁሌ በመቀበል ማይንድ ሴት አይመጣም አይመጣም። ዛሬ ጌታ ምን ቢንትም ቢሰጠኝ የተባለው ላይ አይመጣም። የኢትዮጵያ ክርስትና የተበላሸው በመቀበል ላይ የተበሰረተ ማህበረሰብ ስለፈራ ነው። ሁሌ ምን ይሰጠኛል? እፈወስ ይሆን? እንትን አገኘውን? ባላገኝ ይሆን? ሚስት አገኘ ይሆን? እንትን አገኘ ይሆን? የሚል ትውልድ በዛ። ኤቭሪባዲ ሲመጣ ለጉዳይ ይመጣል፣ የሆነ ነገር ለማግኘት ይመጣል። ይሄ መንታሊቲ መጥፎ ባይሆንም የሚበልጠው ግን ለማግኘት የሚመጣ አይደለም፣ ለመስጠት የሚመጣ ለማምለክ የሚመጣ እስራኤል አሜን በሉ ባካችሁ። እኔ አምናለሁ እናንተ ያመለካችሁ ጌታ ስራችሁን ይሰራል። አምልከሽው አይረሳሽም አይረሳሽም። ያንቺን ጉዳይ አስረኛ ያደርገው አያኛ ያደርገው ያንቺን ጉዳይ ለሌላ ቀን ያሸጋግረው። የእውነት የሚያመልኩ ሰዎች ይጎበኛሉ፣ ጌታ ይመጣላቸዋል። እግዚአብሔር ደም በጣም አይለኛ ነገር ልንገራችሁ። ጳውሎስና ሲላስ ሐዋርያት ሥራ ምዕራፍ 16 ከቁጥር 5 ጀምሮ በኩለ ሌሊት እስር ቤት ይያሉ ያመሰግኑ ነበር ይላል። ይሄ ክፍል በጣም ነው የሚገርመኝ። ጳውሎስና ሲላስ በኩለ ሌሊት አምላካቸውን በዜማ ያመሰግኑ ነበር። ለካ ለዚህ ነው ባይብል አምላካቸውን የሚያቁ ይበረታሉ ያደርጋሉ ማለት። አምላካቸውን የሚያቁ ሰዎች መያዝ አይችሉም። አምላካቸውን የሚያቁ ሰዎች መድከም አይችሉም። ቢገረፉ ቢታሰሩ መከራ ቢመጣባቸው ኃይላቸውን ማዳከም አይቻለም። ያላቸውንም አራሜን በሉ ባካችሁ። ያላቸውን እምነት ማዳከም አይቻለም። እነ ጳውሎስ አምላካቸውን የሚያቁ ስለሆነ ተገርፈዋል፣ ደምተዋል፣ ብዙ ችግር ደርሶባቸዋል። በእኩለ ሌሊት ግን ጌታቸውን በዝማሬ ያመሰግኑ ነበር። ይህ ክፍል ወደው እነ ጳውሎስ ይዘምሩ ነበር፣ እስረኞቹ ያዳምጡ ነበር ይላል። ያ እስር ቤት ስለሆነ ነው። ያ የእስር ቤት እንት ስለሆነ ነው። ምክንያቱም እስረኞቹ አምላካቸውን ማያቁናቸው እግዚአብሔርን ማያቁናቸው፣ ስለዚህ ከማዳመጡ ጫማራጨላቸው። እዚህ ግን እሱ ክልክል ነው። እዚህ ዘማሪና አዳማጭ አይደለም ያለው፣ እዚህ ዘማሪ ብቻ ነው ያለው። እዚህ አራሜን ባሎ እዚህ አዳማጭና ተናጋሪ የለም። እዚህ የግል ጌታ ያላቸው በግል ጌታቸውን የሚያቁ በግል እግዚአብሔርን የሚያመልኩ በግል የተረዱት በግል ያዳናቸው በግል የሚያቁት በግል የሚያመልኩት ጓዳቸው የሚያመልኩት በብረት የሚያመልኩት መንገድ ላይ የሚያመልኩት ስራ ላይ የሚያመልኩ ሰዎች ስብስብ ነው። እስቲ አሜን በሉ። እየተዘመረ ይያለ የስረኞቹ ሰንሰለት ተበጣጠሰ። ሰንሰለት ይበጠስ ሰንሰለት አይበጠስ ጉዳያቸው አይደለም። የነሱ ጉዳይ እግዚአብሔር ማመልክ ነው። ቸርች እንዲህ ነው መሆን ያለባት። ችግር ላይ አተኩረን አይደለም ምን ዘምረው፣ ራሱ ላይ አተኩረን ነው ምን ዘምረው። ራማኛ አሜን ይበል። ራሱን ያሰብን የሱ ሁሉና የገረበን የሱ ክብር የገረበን የሱ ታላቅነት የገረበን የሱ ገናናነት የገረበን ውበቱን ያያየን ቅድስናውን ያያየን ግርማውን ያያየን ስራውን ያያየን ድንቁን ያያየን ታምራቱን ያያየን ስናመልከው ሌላው ባይ ዲፎልት ይወዳል። የስረኞቹ ሰንሰለት ተበጠሰ፣ የስር ቤቱም መሰረት ተናወጠልና። በጣም ወደው እነሱ ስለመናወጡም አልተጨነቁም። የስር ቤቱ በር ተከፈተ። እኔ ምገርማይ ተዘክቶም ዘምረዋል ተከፍቶም ቀጥለዋል። ስለተከፈተም መዝሙር አቁመው ሮጠው አልወጡም።
استيل مزمور جرسوال اونتا نيامان بتزقابر مزمور اياقومم بتكفتن بر مزمور اياقومم بشلقوم اياقومم بترارام اياقومم بمعطاتم اياقومم بماغنيتم اياقومم انديوم لباركاچو بتام سيباركاچو بتام تاملكالاچو የእግዚአብሔር እጅ በበዛ መጠን በቤታችሁ ቸርነቱ በበዛ መጠን ፍቅራችሁ ይጨምራል አምልኳችሁ ይጨምራል በማግኘትም ማይቀዘቅስ ትውልድ በመባረክም ማይቀዘቅስ ትውልድ በበዛለት ነገር ማይቀዘቅስ ትውልድ ጭራሽ እየጨመረ መሄድ እየባሰበትም መሄድ እየጥ ዛሬ ቃል ነገራችሁ ያ ሰው አንተ ትሆናለህ አሜን ያቺ ሴት አንቺ ትሆኛለሽ አሜን እግዚአብሔር ይባርክሻል እየጨመርሽ ትሄጃለሽ ክብርሽም ይጨምራል ቸርነቱም ይጨምራል አምልኮሽም ይጨምራል መሰጠትሽም ይጨምራል መውደድሽም ይጨምራል ማገልገልሽም ይጨምራል ጌታ መውደድሽም ይጨምራል ይሄን ቃል የኔ ብሎ የወሰደው ሰው ይሁንለት አሜን አሁን ቺሴት ሽቶ ይዛ መጣች ይመጣችሁ ቀድም እንዳልኳችሁ ኢየሱስ ጋር ነው ጉዳዩ አንድ ነው እሷ ዛቤል ሌላ ኬዝ የላት ነው ና መጣች ኢየሱስ ጋር እንግዲህ ግብዣ ነው ግብዣው መሃል ቁጭ ብላ ባይብል ሚለው አንደኛ ወንጌል ሲን ወንጌል ላይ ሲነግረ ታለቅስ ጀመር ይላል ግብዣ ላይ ቆሞ ግብዣ ላይ እንዴት ይለቀሳል ስምዖን እኮ በጣም ሳይበሳጭ አቀረ ምክንያቱም የሱን ግብዣ ያበላሸች እንደሆነ ነው ሲገባ እሷ ያበላሸች አይደለም በነገራችን ላይ አምልኮ ወጥ ፎርሙላ የለውም ማልቀስ ከተሰማ አልቀስ አራቤል በሉ አሜን መንከባለል ከተሰማ ተንከባለል መቆም ከተሰማ ቁም ፎርሙላ የለው ችግሩ ምንድነው አምልኮን በአንድ ሰው ፎርሙላ እንስራው ስንል ነው ምንቸገር ስለዚህ ቺሴት ማልቀስ ነው የጀመረችው በቃ ምን ያሰበች ያለቀሰ ግን ስለ ኢየሱስ ስራ ያሰበች ታለቅሳለች ከዛስ አሁን ሽቷን ሰሰጠው በቃችነሽ መልክቴ ሽቷን ያመጣችሁን ነገር ለጌታ ሰሰጠው ማርቆስ በጣም በሚገርም ሁኔታ ነው የነገለጠው እነ ሉቃስ ሽቷን አፈሰሰች ነው የሚሉት እንዴት እንዳፈሰሰች ዲቴል እነ ሉቃስ አይናገሩ ማርቆስ ግን ሽቷን ሰብራ ይላል እስቲ ባይብላችሁን አንዴ ቼክ አድርጉልኝ ካለ አንዴ ቼክ እናርገው ማርቆስ 14 ቁጥር 3 ይላል እንዴ እንዴ ይላል እርሷም በቢታንያ በለምጻሙ ስምዖን ቤት በነበረ ጊዜ በማር ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ሽቶ ብልቃጥ ይዛ መጣች ብልቃጡን ሰብራ እስቲ አንዴ ሰብራ በሉ አልሰሙአችሁም ሰብራ እንግዲህ ይሄንን ሽቶ ለኢየሱስ ክርስቶስ ለማዋል ከመስበሩ ጫ አማራጭ ነበር ለምሳሌ መቼ መዝጊያና መክፈቻ የሌለው ሽቶ የለም አይደል ሽቶን የሰራው ሰው እኮ ተሰብሮ እንዲፈሳ አይደለም የሰራው አምራቹ ክፍል ለተጠቃሚው እንዲጠቀም አመቻችቶ ነው አይደል የሰራው የትኛውን ፕሮዳክት ሲሰራ ለተጠቃሚው በሚመች መልኩ ነው የሚሰራው ስለዚህ ኤዋ ሲመረት ኤኗ እንዲይዝ የሚይዘውን መጠን ከዛ የሚጠቀመው አካል ደግሞ ውሃውን እንዲጠቀም ተመቻችቶ ስለዚህ እኔ ይሄንን ለመክፈት የሆነ አቅም አንሰኝም በነገራችን ላይ ይሄ እኮ በመሳሪያ ወይ በሆነ ቴክኒክ ቢከፈት ቢሆን ኖሮ ላንጠጣው ስለዚህ ማንኛውም ሰው ባለው አቅም ይከፈታል አመቻችተው ነው የሰሩልን አላችሁ በጣም አስተካክለው ነው የሰሩልን ስለዚህ ያሽቶ ሲሰራ ሰውየው ልክ እንደዚያ መዝጊያና መክፈቻ አርጎለታል ተጠቃሚው ሲጠቀም ነው ወደ ስመጣሽቶ ተቀብቼ ነው መጣሁት ትስ ትስ ማድረግ ያላታል አላ ትስ ትስ ማድረግ ትስ ትስ አርገ ነው መጣሁት ለምን ነው ትስ ሳይረጉ አድራጊው ለተጠቃሚው በምን መንገድ መጠቀም እንዳለበት አስተካክሎለታል ትስ ትስ እና እቺ ማርያም ግን ይሄንን ሽቶ ለጌታው አሰሰጠው ሰብሮ ማፍሰሱ አላረካተም ከፍቶ ማፍሰሱ ይቀርታ ከፍቶ ማፍሰሱ አላረካተም ከፍቶ በማፍሰሱ ውስጥ ምን አለ መሰላችሁ ከፍቶ ማፍሰሱ ውስጥ እንዳለ ማፍሰስ ሊቻል ይችላል ግን ከፍቶ ማፍሰሱ ውስጥ ምን አልባት የተወሰነም አፍሰሰ መልሰ መዝጋት ይችላል
ሰብሮ በማፍሰስና ከፍቶ በማፍሰስ መካከለ ያለው ልዩነት ከፍተ ስታፈስ እንደ ፈቃድ ነው። ለምሳሌ የመጨረሻውን ያክል ያለውን ያክል ማፍሰስ መብት ነው። ትንሽ ትንሽ ያፈሰስክ ደግሞ መዝጋት መብት ነው። አሁን ይሄን አስጠጣ ትንሽ ትንሽ እየጠጣው የዘጋው የጠጣው የዘጋው በመፈልገው ልክ ያስገባው የጠጣው መልሼ ይዘጋል። ይሄ የኔ ፈቃድ ነው። ሰብሮ ማፍሰስ ውስጥ ግን ከሰበርከው በኋላ መቆጣጣራችን ምን ማለት ነው? ገደብ የለሽ መስጠት። ሴትየዋ ምን ማለት ነው? አንዴ ሽቶ ተሰበረ ማለት ከዛ በኋላ ላስቀረው ማለት አይቻልም። እንዴት ነው ማስቀረት የሚችለው? ከተፈሰሰ በኋላ በእጇ ነው መያዝ የምችለው ለማፈን? ለማስቀረት ሌላ ቴክኒክ አለ የለውም? ስለዚህ ሴትየዋ ያለ ገደብ ያለ ልክ ያለ ቁጥጥር ማፍሰስ ነው የፈለገችው። አሁን እኔ ለዚህ ጌታ የምታደርጉትን የምትሰጡትን ምስጋና የምትሰጡትን ገንዘብ የምትሰጡትን አምልኮ በዚህ መንገድ እንድትሰጡ ነው ዛሬ ማታ ላበረታታችሁ የመጣሁት። ምን ማለት ነው? ያለ ገደብ የምትሰጡ ያለ ስስት የምትሰጡ ሳትቆጥቡ የምትሰጡ ሰዎች ያድርጋችሁ። አሜን በሉ። ሰብራችሁ የምትሰጡ አንዳንዴ አይደለም ሌላ ሰው እናንተ እንኳን ልቆጣጠረው ብትሉ የማትችሉት ገንፍሎ የሚወጣ ልክ የሌለው መስጠት እግዚአብሔር ያርግላችሁ። ሰብራ ነው የሰጠችው። ከዚህ በኋላ ማስቆም አይቻልም። ከዚህ በኋላ መገደብ አይቻልም። ነገሩ ከቁጥጥር ውጭ ነው። ከተሰበረ በኋላ በራሱ መንገድ ነው የሚፈሰው። አዛዥ የለውም። ብትከፍቱት ግን አዛዥ አለው። የሚጠቀመው አካል ከፍቶ ከሆነ የሚጠቀመው ራሱ ማዘዝ ይችላል፣ መዝጋት ይችላል፣ መቆለፍ ይችላል፣ ትንሽ አፍሶ መመለስ ይችላል። ብዙ ቴክኒኮች አሉ የመቆጣጠሪያ። እቺ ግን ልክ ስታፈሰው በሁሉም አቅጣጫ ነው ሽቶ የፈሰሰው። እኔ እንዲህ ለጌታችሁ እንድትሆኑ እንዲህ ለአምላካችሁ እንድትሆኑ ያለ ስስት የምታመልኩ ያለ ገደብ የምታመልኩ ያለ ቁጠባ የምታመልኩ ሰዎች እግዚአብሔር ያደርጋችሁ። ይኖ ባይብል ላይ በዚህ መልክ እግዚአብሔርን ያመለኩ ሰዎች አሉ። ልክ እንደዚህ ሽቶ ራሳቸውን ከቁጥጥር ውጭ አርገው ያመለኩ፣ ከቁጥጥር ውጭ አርገው የዘመሩ ሰዎች አሉ። በምንም ያልተያዙ። በነገራችን ላይ የዚህ ሽቶ ጉዳይ ኢየሱስ የተከበረበት ኢየሱስን ሴትዮዋ ያከበረችበት ብቻ አይደለም፣ ይሁዳም የተጋለጠበት ነው። ይሁዳ አብሮ ነው የተሰበረው። ሴትዮዋ ሽቶን አምጥታ ስትሰብረው ይሁዳ እኔ አንደኛ ይሄ ደቀ መዝሙር የተወሰነ ጊዜ ነው ማለት ነው ጌታ የሚከተለው። እኔ የሽቶን ዋጋ ስፔሲፊክ ማወቁ ራሱ ይገርመኛል። የ300 ዲናር ሊታወቅ ይችል ይሆናል፣ ግን አንድ ደቀ መዝሙር የሽቶ ዋጋ ወዲያው መናገሩ በጣም ይገርማል። የ300 ዲናር ሽቶ ኢሚዲየትሊ እኮ ነው ያለው፣ ወዲያው ነው ከተናገረው። የዚህ ሴትዮ ሽቶ ያላስደነገጠው የለም፣ አስተያየት ያልሰጠ የለም። ያኛውም እኮ ቀጠለ፣ ስምዖን የሚሉትም ለምጻም እኮ ይሄ እኔ ቤት ያለው ነቢይ ቢሆን ኖሮ አለ እኮ ኢየሱስ፣ ነቢይ ቢሆን ኖሮ እቺ አጠገቡ የተቀመጠ ሴት አጢአተኛ መሆኗን ያውቅ ነበር አለ። ይሄኛውም ሰውዬ በዚህ ሴትዮ ተጋለጠ፣ ይሁዳም በዚህ ሴትዮ ተጋለጠ። የሚገርማችሁ እቺ ሴትዮ ይሄ ሁሉ አስተያየት እየተሰጠ እሷ ታረግ የነበረው ጌታዋን ማምለክ ብቻ ነው። ትኩረቷ የነበረው ጌታዋ ላይ ብቻ ነው። በዚህ በኩል የሚባለውን አሰማም፣ በዚህ በኩል የሚባለውን አሰማም። እንደውም ኢየሱስ ነው አታድክሟት፣ ማረግ ያለባትን ታርግ ያለ። ምን ማለት ነው? የሚያመልኩ ሰዎች ራሳቸው አይደሉም ለመብታቸው የሚከራከሩት፣ ጌታ ነው ለነሱ የሚከራከረው፣ ጌታ ነው ለነሱ የሚዋጋው። ክብር ለኢየሱስ ይሁን። እሷ ፎከሷ ኢየሱስ ላይ ብቻ ነው፣ ምታረግለት ነገር ላይ ብቻ ነው። እነ ይሁዳ ደነገጡ። እንደውም ዮሐንስ እግዚአብሔር ይባርከው ሐዋርያው ዮሐንስ፣ ይሁዳ ይህንን አስተያየት የሰጠው ለድሆች ተገዶ አይደለም አለ። ምክንያቱም ይሁዳ አስተያየቱን ሲሰጥ ስለ ዳ ጨምር። እኔ አንዳንዴ የዳ ፕሮጀክት መጠራጠሮ ለዚህ ነው ፓስተር፣ በዳ ፕሮጀክት የሚሰራ ብዙ ነገር አለ። ይሁዳ ዳ የምትባል ማጣቀሻ ከቶ ነው። ይሁዳ ግን ሌባ፣ ዮሐንስ ሌባ ስለነበረ ነው አለ። ለድሆች አስቦ ሳይሆን ሌባ ስለነበረ ነው አለ። እቺ ሴት ግን የምትገርም ነች። በቃ ለጌታዋ ከቁጥጥር ውጭ፣ ለጌቷ ገደብ የለሽ፣ ለጌቷ በደንብ ተሰጥታ የምታመልክ ነች። እኔ አዲስ አበባ ጌታን በማገለግል ጊዜ ሁልጊዜ 10 ሰዓት እመጣለሁ ቸርች፣ ማክሰኞ ከቢሮ 10 ሰዓት እወጣለሁ።
ና እዚች ፊት አካባቢ መቀመጥባት አካባቢ እንጎራደዳለሁ። ይሄ ለሃያ ምናምን አመት ያረኩት እንጎራደዳለሁ። ሰው እስኪመጣ ከዛ ሰው ይመጣል ጥግጥግ ይዞም ይጸልያል። ከዛ ማይክ እስኪከፈት ነው ይዛጋ ነው። ይሄ ለሁለት አመት ያረኩት ነው እዚህ ሀገር እስከመጣ ድረስ። ና አንድ ቀን አንድ ልጅ እንደዚህ የተንጎራደድኩ ጸልያለሁ። ና አንድ ልጅ ከቸርች ቀርቶ ከአራት አመት በኋላ ተመልሶ መጣ። ከአራት አመት በኋላ ከቸርች ቀርቶ ተመልሶ ሲመጣ ነው ይዛሽ ጋር እንዲላል። ና ፓስተር አለኝ የዛሬ አራት አመት መጨረሻ የመጣው ጊዜ እንዲተል ነበር አለ። ከአራት አመት በኋላ ስመጣማውን እንዲተላል አለ። እንዲህ ማለት አይደክመም ወይ? ሰው የሚደክመው ስለሚያደርገው ነገር ትርጉም ሲያጣ ነው። ስለምናደርገው ነገር ትርጉም ካለን አይደክመን። ለምን እንደምናደርግ ስለሚገባል። እቺ ሴት ያልደከማት ለምን እንደምታደርግ ታውቃለች። ስለዚህ አንዳንዴ የሚያዳክማችሁ ሰዎች አይደለም የሚያዳክማችሁ፣ ለምታደርጉት ነገር በቂ ትርጉም ስታጡ ነው። ጌታን የማምለካችን ትርጉሙ ከፍ ያለ ነው። ጌታን በነገራችን ኢየሱስ ያድናል። ያው አንድ ገል እንገራችሁ። በጣም ብዙ ጊዜ ተደጋግሞ የሚባል ነገር አለ። ሰው ሞቶ ጌታ ጋር ከሄደ በኋላ እንደዚህ ስብከት የለም ይባላል። ያለው አምልኮ ነው። ስለዚህ ምን አልባት እዚህ ምድር ላይ ምን ለማመደው ሰማይ አንድ ጊዜ ሞተን ሄደን ባንዴ እንዳንቀላቀል ነው። እዛ ክላይማክሱ ሃይ ነው። አሜን በሉ። ምክንያቱም እዛ አምልኮ ነው። ኢሳይያስ 6 ላይ ዳቹ ስታነቡ መላእክቶቹ ኪሩቤልና ሱራፌል በዙፋኑ ፊት ሆነው እርስ በርስ ቅዱስ ቅዱስ ይባባላሉ። እሱን ክፍል በጣም ወደው አንዱ ለአንዱ ቅዱስ ይሏል። ታቃላችሁ አንዱ ለአንዱ ስለ ክንፉ አይነግረው፣ አንዱ ለአንዱ ስለ ቁመቱ አይነግረው። እዛ ጋር ሚወራ መልአክ የለም፣ ሚወራ ነገር የለም። ሚወራው ቅዱሱ ነው፣ ሚወራው እግዚአብሔር ነው፣ ሚወራው እሱ ነው። ክብር ለኢየሱስ ይሁን። ሌላ ወሬ የለም። እዛ ነው መንገባው። ሌላ ወሬ ወደ ሌለበት፣ ሌላ ነገር ወደ ማይናገርበት። ይሄንን ህይወት እዚህ መጀመር አለብን። ስለ ሌላ ነገር ምናወራበት ሳይሆን ስለ አንዱ ጌታ፣ ስለ አንዱ ንጉስ፣ ስለ አንዱ መንግስት ምናወራበት። ሃሌሉያ። አሁን አንድ ሰው ብቻ ላሳይችሁና ስብከቴን ዘጋለሁ። ያለ ገደብ ያመለከ፣ ያለ ገደብ እንደዚህ ሽቶ የተሰበረ፣ ልክ ሽቶ ከተሰበረ በኋላ መቆጣጠር እንደማይቻል ራሱን ከቁጥጥር ውጭ አርጎ ያመለከ ንጉስ ዳዊት ኢየሱስ ያድናል። በጣም በጣም ፌቨራይት ክፍሌ ነው። በጣም የምወደው የመጽሐፍ ቅዱስ ክፍል ንጉሱ ዳዊት ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 12 ጀምሮ። አሁን በደም ለጆሮአችሁ ስጡኝ። ንጉሱ ዳዊት ታቦቱን በመጀመሪያ ዙር አመጣ። እንደምታውቁት ወዛን ደግፍ ብሎ ተቀሰፈ። አቢዳራ ቤት አስገቡት። በሁለተኛው ዙር ነገሮችን አስተካክሎ አርሞ ከሶስት ወር በኋላ ታቦቱን ወደ ኢየሩሳሌም ያመጣበት ታሪክ ማለት ነው። ኢየሱስ ያድናል። በጣም ይገርመኛል እሱ ክፍል ወገኖቼ። ጻፊውም ሲጽፈው ልብ ብላችሁ አንብባችሁት ከሆነ ዳዊትን የሚገልጥበት አገላለጽ የሳሙኤል ጻፊ ይገርመኛል። ምክንያቱም ዳዊትን የገለጠበት አገላለጽ ዳዊት ያደረገውን ነገር ስታነቡ ያደረገውን ነገር ያደረገው ማን ዳዊት የትኛው ዳዊት እንደሆነ ሲገባችሁ ይገርማል። ይሄንን ደግሞ አለ ጻፊው የሁለተኛ ሳሙኤል ጻፊ ምን ይለናል? ታቦቱ ወደ ኢየሩሳሌም ሲመለስ ዳዊት በሙሉ ኃይሉ ይጨፍር ነበር ይላል። አሉ ቁጥር 13 ሁለተኛ ሳሙኤል ምዕራፍ 6 ቁጥር 13 ላይ በሙሉ ኃይሉ ነው የሚለው። ያለውን ኃይል በሙሉ ተጠቅሞ በእግዚአብሔር ፊት ይጨፍር ነበር ይላል። ማን ነው ይሄ በሙሉ ኃይሉ እግዚአብሔር ፊት ይዘልና ያመልክ የነበረው ሰው ብለን ስንጠይቅ ጻፊው ራሱ ነገረን። ንጉሱ ዳዊት ይለናል። እረኛው ዳዊት አይደለም። ገና ያልተባረከው ዳዊት አይደለም። የተስፋ ቃሉ ያልተፈጸመው ዳዊት አይደለም። ይሄ የመጨረሻውን ከፍታ የያዘና ንክስና የሚባለውን ስም የተቀበለ ግን ስሙ ያልከበደው ዳዊት። አሜን። ይሄ ክፍል ኢንካሬጅ አረጋኛል። አንዳንዴ ፓስተር ሚለው ስሜ እንዳይጫነኝ አረጋኛል።
ይሄ ክፍል ሲገባችሁ በሙሉ ኃይላችሁ በእግዚአብሔር ፊት ለማገልገል ለመዘመር ለማመስገን ሌሎች ታይትሎች እንዳይዟችሁ ያደርጋል። የዘመረው አሜን በሉ ንጉሱ ዳዊት ነው። ጻፊው ባላማ ይመስለኛል ለኔ ከተተው በሌሎች ትንንሽ ስሞች ሚቸገሩ ሰዎች ስለሚመጡ ባይብል እኮ አንዳንዴ ሲጻፍ በዛ ዘመን ቢጻፍም የሚመጣው ዘመን ታሳቢ ተደርጎ ነው። አራሜን በሉ ንጉ እና እኔ ሸማቀቃለሁ እዚህ ክፍል ጋር ስደርስ ንጉሱ ዳዊት አው እንዴት አመለከ በሙሉ ኃይሉ በሙሉ አቅሙ በእግዚአብሔር ፊት ይጨፍር ነበር። እሚገርመኝ ብዙ ሰዎች እኮ አሉ እዛ ጋር እንደ ዳዊት ግን ሚያመልከለም እንደ ዳዊት ግን ሚዘለለ የመጨረሻ ከፍታ ያዘው ዳዊት ነው። የመጨረሻ አምላኪ ዳዊት ነው። የመጨረሻ ትልቅ ዳዊት ነው። የመጨረሻ አምላኪ ዳዊት ነው። ክብር ለኢየሱስ ይሁን። ንጉሱ ዳዊት አገር ሚመራው ዳዊት መከላከያ ሰራዊት ያለው ዳዊት ወታደር ሚያዘው ዳዊት በትልቁ አምላክ ፊት በሙሉ ኃይሉ ልክ እንደዛ ሽቶ ተሰምሮ እግዚአብሔርን ያመሰግን ነበር። ና እየዘለለ እየጨፈረ ይዘመት እሱ ብቻ አይደለም 6 እርምጃ በተራመዱ ቁጥር አንድ መስዋዕት እየሰው ወዲያው ወዲያው ለእግዚአብሔር ምስጋና እየቀረበ ንጉሱ ዳዊት እያመለከ መጣ። እና ሲያመልክ የዳዊት አምልኮ እሱ ያመለከ ባይብል ምን ይነግረናል? ሜልኮንም በመስኮት አየቹ ይለናል። ታቃላችሁ አንዳንዴ ከቁጥጥሩ ውጪ ሆነ ነገር ሲመጣ ገደብ የለሽ ነገር ሲመጣ ሰው ስጥጥ ብሎ ማምለክ ስጥጥ ብሎ ማመስገን ሲጀምር ፊድባኮች አሉ። ማርቆስም ላይ የነ ይሁዳ ፊድባክ ነበር። የስምዖን ፊድባክ ነበር። እዚም ላይ የሜልኮን ፊድባክ አለ። ስለዚህ አንዳንድ ጊዜ ፊድባኮች ትክክል ካለመሆን የተነሳ የሚመጡ ሳይሆኑ በጣም ከመሰጠት ይመጡ ናቸው። ሰው ስጥም ሲል በእግዚአብሔር ነገር ውስጥ አሜን ስጥት ሲል ሳይያዝ ሲኖር ሳይገደም ሲኖር ኢየሱስ ያድናል። ክሬዚ ሲሆን ለእግዚአብሔር ለእግዚአብሔር ራሱን አቅሉን ሲስት ዳዊት እየዘለለ በኋላ ቤት ሲገባ ክፍል ግርም ይለኛል። ዳዊት ታቦቱን አምጥቶ በእግዚአብሔር ፊት ዘሎ ለጌታ ክብር ሰጥቶ ክፍሉ ሲነግረን ወደ ቤት ነው ሄደው። አንዴ ቤት መፈወስ ያለበት ለዚህ ነው። ምንም ማርጋችሁ ወደ ቤት ነው የምትሄዱት። ነግዳችሁም ሸጣችሁም ሪቫይቫልም ውስጥ ኖራችሁ ምጨርሱት ቤት ነው። ሪቫይቫል ሚያስቀጥል ቤት ይስጣችሁ። አሜን። የዳዊት ቤት ሪቫይቫል ያስቀጥልም። ሰውየው ውጭ ተነቃክቶ ቤት ሲገባ ውሃ ሚረጭ ነገር ነው ያለው። ከሌጋናችሁ ጭራሽ በመንፈስ ከነበራችሁበት ዓለም የሚያወጣ ሜልኮን ተቀበለችው። አንቺ አለችው አንተ ለመሆኑ በእስራኤል ቆነጃጅት እሷ የዳዊትን እውነተኛ ፐርሰናሊቲ አታቀው። አንዴ ያገባነውን ሰው አለማወቅ ከባድ ነው። ለእሷ ባል ብቻ ነው። ሰውየው ባል ብቻ አይደለም። አንዳንዴ እኔ ሚስት ትቸገራለች። የኔ ሚስት በእኔ አንዳንድ ነገሮች ትቸገራለች። ምክንያቱም ዳዊት በእግዚአብሔር ፊት አንድ አምላኪ ነው። ዳዊት ከነ ፕሮቶኮሉ አይደለም ይመጣው። ዳዊት ማለት እንደዚህ እየዘለለ እዚህ ጋር ልብሱን እየሸፈነ አይደለም ያመልከው።
እሷ ዳይት በዘለለ ቁጥር ያረጋው ቀሚስ ወደ ላይ በተሰበሰበ ቁጥር ጭኑ በታየ ቁጥር ትገስጻለች በመስኮቶና ዳዊት ጭኑ ይታይ እግሩ ይታይ አያይም የሚያመልክ ሰው ትኩረቱ እግዚአብሔርና እግዚአብሔር ብቻ ነው አራሜን በሉ በበቃ ዳይት እሱ ጋር የለም ይዩት አይዩት የሚያቀው ነገር የለም ና ሲገባ የመጨረሻ መልእክቴ ነች ሲገባ ተቀበለችው አንተ አታፍርም አይነት ነው ንግግሯ በእነዚህ ቆነጃጅት ፊት ራቁትን ስትታይ እንትን ሲያው ዳይት ያላትን ነገር ስወደው በሙሉ ኃይሉ እንዲዘምር ያረገው የመረዳት ነው ራሱን ያለ ገደብ እንዲሰጥ ያረገው የመረዳት ነው ራሱን ሳይሰጥ ለእግዚአብሔር እንዲሰጥ ያረገው የመረዳት ነው ስለዚህ ነገራት ሜልኮን አንቺ ማታቂው ነገር አለ አንቺ ማይገባሽ ነገር አለ አንቺ ሴትዮ አንቺ እኮ መጀመሪያማ አባትሽ ንጉስ ነው የተወለድሽው ቤተ መንግስት ነው በኋላም ያገባሽው ንጉስ ነው አንቺ ታሪክሽ ከቤተ መንግስት ይጀምራል ቤተ መንግስት ያልቃል እኔ ግን ሌላ ታሪክ አለኝ ኦ አንዳማይ ጣሜ ሊበል እዚህ ቤት ውስጥ እንደዚህ አይነት ሰው ዛሬ ፈልጋለሁ እኔ ሜልኮን አንቺ ስታገቢ ንጉስ ነበርኩ እንጂ መጀመሪያ እንደዛል ነበርኩም አንቺ ሳታቂም በፊት እንደዛል ነበርኩም ለውጦይ ነው ያገኘሽኝ አክብሮይ ነው ያገኘሽኝ ባርኮይ ነው ያገኘሽኝ ስለዚህ ነግርሻለሁ ያንቺ ሐሳብ አሁን አምልኮዬን እንዳቆም አምልኮዬን እንድቀንስ ነው ዛሬ ግን ቁርጡን ልንገርሽ እንደውም አቋሜ ይሄ ነው አሁን ከሆንኩለት በላይ እስከ መጨረሻው እሆንለታለሁ ኢየሱስ ያድናል እሆንለታለሁ ለምን ከበግረኝነት ያወጣኝ ወደ አባትሽ ቤተ መንግስት ያመጣኝ የመረጠኝ የሰራዊት ጌታ እግዚአብሔር ነው ወገኖቼ በላጲስ የማንፍቀው ታሪክ አለን ዴሊት የማይደረግ ታሪክ አለን የማይጠፋ ታሪክ አለን እግዚአብሔር ነው የረዳን እግዚአብሔር ነው ያቆመን እግዚአብሔር ነው ሰው ያደረገን እኛ መገደብ የለብንም እኛ መወሰን የለብንም ዛሬ ያገኘናቸው ክብሮች ስሞች ዝናዎች በረከቶች ሊጫኑን አይገባም እኛ ምን ጀምረው አሁን ካለን ስታተስ አይደለም ከዛ ነው ታሪካችንን ማንበብ ምን ጀምረው ከዋላ ነው ታሪካችንን ማንበብ ምን ጀምረው እግዚአብሔር የረዳ ያገዘ ያቆመ የባረከ አዲስ ምራፍ የሰጠ ሰው ነው ስለዚህ እንደ ሽቶ ተሰብራ አምልከው በሙሉ ኃይል አምልከው በሙሉ አቅም ኑርለት በሙሉ አቅም አገልግለው በሙሉ አቅም ተሰጥ በሙሉ አቅም ውደደው ሃሌሉያ አንድ ቃል ልናገር የመጨረሻ የሽቶ ታሪክ በዚህ ነው ያለቀው ሉቃስ ሲነግረን ይሄን ሉቃስ ስምዖን አያም ሹር ኢየሱስ የፈወሰው ሰው ግን እንደ ተራ ቁጭ አርጎታል እቺ ግን መጣችና ያንን እንደ ተራ የተቀመጠ ያመለከች በኋላ ስምዖን አስተያየት ሲሰጥ ሉቃስ ምራፍ 7 ከቁጥር 36 ጀምሮ በሉቃስ ወንጌል ላይ ያለ ኢየሱስም ይላል ወደ ስምዖን ዞሮ ስምዖን አንድ ጥያቄ ልጠይቃለሁ ምንድነው ጥያቄ አንድ ሰው ሁለት አበዳሪዎች ነበሩት ስለዚህ አንድ ብድር የሰጠ ሰው ሁለት የተበደሩ ሰዎች ነበሩ ሁለቱ ሰዎች እንደማ መሰላችሁ እቺ ሴትና ራሱ ስምዖን ነው እና አንደኛው 500 ዲናር ተበደረ ብዙ ማለት ነው አንደኛው 50 ዲናር ተበደረ 500 ዲናር የተበደረችው ማነች ሴትዮዋ እሷ እድዋ ብዙ እንደሆነ ነው የምታቀው ድካሟ ብዙ እንደሆነ ነው የምታቀው ውድቀቷ ብዙ እንደሆነ ነው የምታቀው ከዚህ እዳ ነፃ ያወጣት ኢየሱስ እንደሆነ ነው የምታቀው እሷ እዳዋን አቅልላ አይደለም የመጣችው እሷ ድካሟን አቅልላ አይደለም የመጣችሁ እሷ አይገባኝም በሚል መንፈስ ነው የመጣችሁ እሷ ያለኝ ሁሉ ያለኝ በሱ ቸርነት በሱ ምሕረት በሱ ጸጋ እንጂ የራሴ ነገር የለኝም ያለኝን የሰጠኝ የእግዚአብሔር ጸጋ ነው ያለኝ የተገኘው በእግዚአብሔር ቸርነት ነው ያለኝ የተገኘው በሚል መንፈስ ነው ያላት ስለዚህ እዳዋን ከፍ አርጋ ነው የመጣችሁ ሰው እሱ ግን ፈሪሳይ አይደለም እዳውን ዝቅ ያደረገ ሰው ነው እዳው ዝቅ ስላል አይደለም አመለካከቱ ነው ዝቅ ያደረገው አምሳ ዲናር የተበደረ አለ ኢየሱስ ለሁለቱም አበዳሪው ተወላቸው
እና የትኛው አብዝቶ ይወድ የትኛው አብዝቶ የሚሰጥ ይመስላል ሲለው ብዙ የተተወለት ነው አሃ እቺ ሴት አየ ላንተም እኮ ብዙ ነው የተተወለ ችግር ብዙ አርጋ ላየው ያንተ ችግር እዳን ቀነሰ በፈሪሳይነት ካባ ተይዘ የራስን አንዳንድ ጽድቅ ሰርተ አንዳንዱን እግዚአብሔር ሰጠኝ አንዳንዱ በኔ ኳሊቲ መጣ ምትል ግማሹን ለእግዚአብሔር ግማሹን ለራስህ ምትወስድ ያላ መለካከት ራስን ከፍም ያደርግ ስለሆነ እንጂ ከዚህ ሴትዮ ምትሻል አይደለም እሷ ግን እድዋ ብዙ እንደሆነ ስላወቀች ብዙ ወደደች ብዙ ተሰጠች ብዙ እግዚአብሔር ማረላት እግዚአብሔር በዚህ መንፈስ ይባርካችሁ አሁን ከሆናችሁለት በላይ የምትሆኑ እግዚአብሔር ያድርጋችሁ ጸሎቴ ይሄ ነው ልመናዬ ይሄ ነው ይሄ ቤት በእንዲህ አይነት ትውልድ ይሞላል እዳው ትልቅ እንደሆነ የሚያቅ ብዙ እንደተወተውለት የሚያቅ የተወተውለት ደግሞ እግዚአብሔር ማሪ እንደሆነ በሚያቅ ከዛ ሽቶን ይዞ መጥቶ ያለ ገደብ አፍስሶ በሚሰጥ ወገኖች እንዲህ ያማራ አዳራሽ ያማራ አምላኪዎች ይፈልጋል ያማር ኤቭሪቲንግ እዚ ቸርች መጥቼ ሳይ የሆነው ነገር ሁሉ የሆነው እኛን ወደ እግዚአብሔር ለማስጠጋት ነው የማቅለል ስራ ቸርቹ አሰርታለች ብዙ ነገርን የማስተካከል ለምን ሰው እንዲያመልክ ሰው እንዲሰጥ ሰው ጌታን እንዲወድ ስለዚህ ቤቷን ጥንቅ እንደዚህ አይነት ትውልድ የዚህ ሴትዮ አይነት ትውልድ ጌታውን ፈልጎ ይመጣ አምላኩን ፈልጎ ይመጣ በአምላኩ ፍቅር ያበደ አሜን የነሜል ኮንን አስተያየት ወደገውን ጥሎ ታሪኩን የማይረሳ ከኋላ እግዚአብሔር ያረገለትን የማይረሳ ገኖቼ ኖ እኔን ብታቁኝ እነተኛውን ሚኪ ብታቁ መቼም በእግዚአብሔር ጸጋም ያምን ጉባኤ ስለሆነ ነው እንጂ እኔን በዚህ መሰጠት ላሰሙኝ ትችሉ ነበር እንደዚህ ብላችሁ ስለዚህ ንጉሱ ዳዊት ያመለከውን እግዚአብሔር ፓስተሩ ሚኪማ እየተንከባለለ አሜን ያን ብዙ ሰው ማይቆም ሚኪ አሃ በጣም አምላክ አለበት ሰባኪ ሚኪ ምን ነው ሰባኪ ሚኪ እሱ ኮስጦታ ነው ክሪስማስ ዛፍ ላይ ከመንገር ቆርጣችሁ ከረሜላ ታስሩበት ይል እግዚአብሔር በጸጋው ቆርጦ ከከረሜላ አስሮብል ክሪስማስ ዛፍ ስታዩት ደነቃላችሁ የሆነ ሰው ቆርጦ እንዳሰረበት አይገባችሁ ስንት አመት ተተክሎ አፍርቱ ላይ አንከረሜላን ቢልጭጭ ነገር ሰው ነው የሆነ እጅ ያሰረበታል ጸጋ እንደሱ ነው እሱ ነው ያሰረብን የኛ ኳሊቲ አይደለም ስለዚህ የኛ የሱለታ ብዙ አለብን አሁን ኮን እንደተባለ ከዚህ በኋላ ነው ጌታ ፈቅዶ በሚቀጥለው ፓስተር ጠርቶኝ ከመጣው ከሆናችሁለት በላይ ሆናችሁ ነው ማለት አሜን ክብር ለሱ ይሁን ለጌታ ክብርን ሰጣለሁ ስለዚህ አጠገባችሁ ያለ አንድ ሰው ያለ መገደብ አምልኮ በሉት በሉልኝ በሙሉ ኃይል አገልግለው በሙሉ ኃይል አመስግነው ሳትያዝ ሳትሰስት ሳትቆጥብ በመስጋና ላይ ሌላ መስጋና በክብር ላይ ሌላ ክብር በአድናቆት ላይ ሌላ አድናቆት እየሰጠ ለጌታ ኑር በሉት ክብር ለ